የአመራሩ ድርሻ ብቻም ሳይሆን የህብረተሰቡ ተሳትፎ ትልቅ ርብርብ አድርጎ አማጋችን አስለቀቀና ይህም ሲሆን ህብረተሰቡ የተሸማቀቀና አቤቱታ እስካሁን ድረስ ያቀረበ የለም ህብረተሰቡ ደስተኛ ሆኖ አጨብጭቦ ወደፊት እንዲከበርለት አመራሩም የድርዳኛውም በህብረት እየዞረ እየተቆጣጠረ ድርሻው እንዲወጣ ነው ስንወያይ ያረፈል የወረዳ ግዳፊዎች ምን በጣም ጥሩ ነው ዘንድሮ ያየሁት ለውጥ ማለት እውነት ለመናገር ከሆነ ይሄ ነው የቀበሌ አስተዳዳሪው የወረዳ ግዳፊው እጎጥ ድረስ ያለ አመራር ሁሉ ተረባርቦ ይሄን ጉዳይ ሸፍኗል ህብረተሰቡ የጻይ ብርሃን ፈንጥቆብናል የሚል አማራጭ ነው የተነገረል እኔም ራሱ አንዱ ህግ ወጥ ነበር ሌብነትን ያሰፈውት ምክንያቱም ትክልት እየበዛ እየተተከለ ሲሄድ እኛ እጃችን እየሰበሰብን ህግ ይከበራል በማለት ቆይተን ወደ አጥር ውስጥ ገብተን ነበር ነገር ግን አጥር ውስጥ ስንገባ ለምን ታጥራላችሁ ተባል አመራሩም እኛ ያጠርንበት ምክንያት ሰው ጌሾ ባርዛፍን የተለያዩ ነገሮችን በነብረታችን ላይ እየተከለ ስለሆነ እኛ መጠቀም እንፈልጋለን ብለን አቀረብን አመራሩ ደግሞ ይህ ከሆነ ችግራችሁን ቀርፋችሁ ወደ ዋናው እንገባለን ብሎ እኛ ችግራችንን አጥራንስተን በቅድሚያ በመቀጠል ደግሞ ወደ ዋናው አትክልት መቆጣጠርን ገብተናል ይሄ የህብረተሰቡ ተሳትፎን ያመራሩ ተሳትፎን በእውነት ሲሆን ጠንካራ ጎን ነው ብዬ ነው የሚይዘው እንደኔ ምክንያቱም ከዚህ በፊት ያዝለቀቅ 3-4 ጊዜ ተነቁሯል እስካሁን ድረስ ሰውን የመልካም አስተዳደር ችግር ጾት ሲፈጥር የቆየ ነው ያዝለቀቅ ማድረጉ ተግባር የለውም አሁንም ቢሆን የቀረን የመንገድ ማስተካከል አለ እሱን ከህብረተሰቡ ጋር ተግባብተን ልናወጣ የቤተ ክርስቲያን መንገድም አለ ልንቀጥል ስራው ይቀጥላል እንጂ ወደ ኋላ የሚመለስበት ምክንያት አልተፈጠረም እስካሁን ድረስ እዚች ጎጥ ላይ ከ1989 የጋራ የወል መሬት አማጋ ይከለላቸው እንጂ አማጋን በግል እያዙ ለመጠቀም ያው የገፉ ብዙ ሰዎች መጥተዋል እሱንም በወቅቱ የሚፈታ ማር ባለመኖሩ ተደራራቢ ችግር የሆነ የመጣበት ጉዳይ አለ ይህም በሆነ አስቸጋሪ በመሆኑ ያው ህብረተሰቡን አሰባስበን በማወያየትና በማስማማት በህገ ወጥ መንገድ ተያዘን የወል አማጋ መሬት ለማስለቀቅ ችለናል በመጀመሪያ ያው ወደ ውይይት ተገባ በዚህ አመት ያጠሩትን እስከ ሐምሌ 19 እንዲያነሱ አደረግን ያላደረጉትን ደግሞ ያው ከህዝቡ ጋርም ስምምነት ስለነበር በቀበሌ ወስደን እርምጃ እንድንወስድም ተስማምተን ስለነበር እስከዚያ ድረስ ያላነሱትን ሰዎች እርምጃ ወስደናል ከዛ በኋላ እርምጃ ከወሰድን በኋላ ቀጥታ ወደ ህብረተሰቡ ገባን ወደ 332 የሚሆን የሰው ኃይል በማሳተፍ በዚህ ሽጎጥ ብቻ ወደ 20 ሄክታር የሚሆን በግለሰቦች የተያዘ የወል መሬትና 2 ኪሎ ሜትር የሚሆን መንገድ ጥርጊያ አካሄደናል 20 ሄክታሩን መሬትና 2 ኪሎ ሜትሩን መንገድ ስናስለቅቅ ከህብረተሰቡ ራሱን የቻለ ድንበር አዋቂዎችን 5 ሰዎች በመምረጥ እነሱን መሪ በማድረግ ነው ምናልባት እዚህ አካባቢ እነሱም ስተት ቢኖርባቸው ህብረተሰቡን ችግር አለ ወይ ብለን እያወያየን ተመልሰንም መፍትሄ እያፈላለግን ከህዝቡ ጋር ነው እያስተካከልን ሄድን እንጂ ዝም ብለን በእነሱ ባሉትም አለንምና በጋራ ተስማምቶ የተደሰተበት ሁኔታና ለቀጣይ አቅጣጫ ማስቀምጠናል እሱ ምናልባት ይሄ ለቀቀ ሰው ከተከለለለት መሬት ውጭ አጥሮ ወይም እንደዚህ አርሶ ቢገኝ በእድር አማራሮችና በአካባቢው በዚህ በጎጧ አማራሮች ተፈትሾ ችግር ያለበት ካለ ወደ ቀበሌ ወስደን ለማስተካከል እንድንፈልግ ተብሎ በእነሱ እንዲፈተሽ ተደርጓል ይሄንን ካደረግን የወል አጠቃቀሚያ መሬት ዘላቂ የሆነ ያጠቃቀም እንትን ይፈጠራል ብለን እናስባለን እንደኛ በይዞታነት ተረጋግጦ የሚገኙ 3 ይዞታዎች አሉ የወል ይዞታ የተቋሚ ይዞታና የግል ይዞታ ናቸው ይሄ እንደምንናየው የወል ይዞታ ተብሎ በማህበረሰቡ በይዞታነት ደብተር ተሰርቶበት ካርታ ተሰርቶበት ተመዝግቦ የሚገኝ መሬት ነው አንዳንድ የግል ጥቅማቸውን የሚፈልጉና የሚያሳዱ ግለሰቦች የወልና የመንግስት እና የማህበረሰብ የሆነውን መሬት በወረራና በግፍ የመያዝ አባዜ ይታያል ይሄ ደግሞ በተደጋጋሚ ማህበራዊ ኢኮኖሚያዊና ፖለቲካዊ ችግርና ጫና እየፈጠረ ይገኛል በተለይ ደግሞ ሰፊ የሆነ የመልካም አስተዳደር ችግር ሲፈጥር ቆይቷል በቋሚ አትክልት እየተሸፈነ ህገወጥ ተክል እየተተከለ ህገወጥ ግንባታ እየተገነባበት ሲያስቸግር ቆይቷል ማህበረሰቡን ተቋማት ነው በተለይ ከለውጡ ወደዚህ ሰፊ የማህበረሰብ ግንዛቤ በመፍጠር የወረዳ አመራሩም የኔ ነው የሚል እሳቤ በመያዝ ሰፊ ርብርብ እየተደረገ ከፍተኛ ማስመለስ እየተሰራ ስራ ይገኛል በተለይ ደግሞ ከፍተኛ ችግር ያለባቸውና የወል መሬት ወረራና የወል መሬት ግፍ ያሉባቸውን ቀበሌዎች በመለየት 19 ቀበሌዎች ተለይተው ስራ እየተሰራ ይገኛል ማህበረሰቡ በነቂስ ወጡ በራሱ ፍላጎት በራሱ ተነሳሽነት እያስመለሰ እያስለቀቀ ህግ ደንብ እያጸደቀ ያለ
የወረዳ አመራሩ ከህዝቡ ጋራ በጋራ በመሆን ወደ 80.4 ሄክታር መሬት በዚህ ሁለት ወር ብቻ አስለቀናል። ይሄ ከ680 አቧራና ማዋራን የተለቀቀው በተለይ አንጎቴ ደግራ የሚባል ቀበሌ ላይ ባለፈው አመት 97 አርሶ አደር በፍርድ ቤት ከሰን ካስወሰነና ካስለቀቀናቸው በኋላ መልሰው ወረሩት። አሁን ላይ ማህበረሰቡ በነቂስ ወጦ የማስለቀቅ ስራ ሰርቷል። በቀጣይ መልሶ እንዳይወረው የመከታተል በማህበረሰቡ ዛው በቀበሌ ምክር ቤት ህግደንብ ያወጣ ራሱ ህግደንቡን ያስፈጸመ እንዲጠብቀው የማድረግ ስራ ቀጣይ አጠናክረ መቀጠል እንዳለብን ይስማኛል። ይሄናውን እንደ መንግስት ሀብት ወይም እንደ ባዳ ወይም እንደ ጥራት ሀብት ቆጥሮ የግል ጥቅም ለማካበት የሚወረው ስለዚህ በተቻለ መጠን ይሄን የተመለሰውን ከተቻለ ማህበረሰቡን ያደራጅና ያውያየን የወጣቱ የሥራ ድር መፍጠሪያ እናደርጋለን ብለን እንጠብቃለን። ከወጣቱም ከማህበረሰቡም ይሄን ነው የሚል የግል ባለቤትነት ሊሰማው ይገባል። በወረዳችን አሁን ያለው በጣም ትልቅ የመልካም አስተዳደር ችግር ህዝቡም ያነሳቸው በተደጋጋሚ እስካሁን ሳይፈቱለት የቀሩ የውላማጋ ወረራ ጉዳይ ነው። ናይን ችግር እንደ ወረዳ ገምግመን በተለይ ሰፊ ችግር አለባቸው ተብሎ የሚታሰቡ ቀበሌዎች ላይ ልዩ ትኩረት ሰጠን እንድንሰራ ተስማምተናል። ከዚህም ውስጥ በጣም ሰፊ ችግር አለባቸው ከሚባሉ ቀበሌዎች አንዱ ይሄ ነው። የጸድ ቀበሌ ስርስን ጎጥ ላይ ማለት ነው። እና እዚህ ቀበሌ ላይ ለተወሰነ ጊዜ እንድደግፍ ያው የተመደብኩ እኔ ነኝ። መጠን እዚህ ስንነጋገር ከማህበረሰቡ ጋር የመጀመሪያው ጥያቄ የወል መሬት ወረራ ጥያቄ ነው። በተለይ ደግሞ እዚህ ጎጥ ላይ ችግሩ በጣም ሰፊ እንደሆነ ተነጋገርን ከቀበሌ አመራሩ ጋር። ከዚያ በኋላ የጎጡ ማህበረሰብ በተገቢ መንገድ አዋይተን ተስማምተን ችግራችን ነው የሚለውን ነገር ተፈራርሞ በጣም ሰፊ ከ20 ሄክታር በላይ የወል መሬት የተለቀቀበት ሁኔታ ነው ያለ። ትልቁ እንትን እኛ ዛሬ ሰርተን ነገ እንመለሳለን። ግን ደግሞ በዋናነት በአካባቢያቸው ባህል የራሳቸው ደንብ አድርገው ከዚህ በኋላ ማንም ሰው ትንሽ ነገርም ቢሆን ወጦ መስራት እንደሌለበት በደንብ ተነጋግረን ተስማምተን የተግባባንበት ሁኔታ ነው ያለ። ሰው በሰላም ወጦ መግባት አለበት። እንስሳቶቹ በተገቢ መንገድ መንቀሳቀስ አለባቸውና ሌሎችም ጎጦች ቢሆን ከዚህ ጎጥ ተምረው በጣም ትልቅ ስራ መስራት አለባቸው የሚል መልእክት አለኝ። ማህበረሰባችን የልማት ስራዎችን ሲሰራ፣ ሌሎችን ማጠቃላይ የመልካም አስተዳደር ተግባራትን ሲሰራ፣ ማህበራዊ ግንኙነት ሲያደርግ በቤተክርስቲያን በሌሎችም በድሮች አሁን በሀገራችን ደረጃ ብሎም በክልላችን የተፈጠረውን የኮሮና ቫይረስ ባለሙያ በሚሰጠን መልእክትና የጥንቃቄ መመሪያ መሰረት እንዲንቀሳቀስ በተለይ ደግሞ የአፍ መሸፈኛ ማስክ እንዲጠቀም መልእክቴን አስተላልፋለሁ።